በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቶስ የሞተላችሁ በዘላለም ፍቅር በኪዳኑ ደም ከዘላለም ፍርድ ደም ከፍሎ ሞት ከፍሎ ከሞት እጅ ተቀበላችሁ ወደ ብርሃናማው ሰማይ ወደ ዘላለም ህይወት ያፈለሳችሁ በጨለማ የሚኖር ህዝብ ታላቅ ብርሃን አየ ተብሎ ንጻፈ ታላቁን ብርሃን ያሳያችሁ እናታችን በቤታችን ቅድስት ድንግል ማርያም የወለደችልን አስቀድሞ ያለና እግዚአብሔር አብ የወለደልን ልጁ በመስቀል ላይ በመሞቱ ምክንያት እንዳንሞት በህይወት እንድንቆም ተለዋጭ ሆኖ ያተረፈን ያተረፋችሁ ቸርነቱ ይበዛላችሁ በዚህ ዘላለማዊ ብክሮናና ክብር ተቀብሎ ህይወታችሁን የሚጠብቅ የዘላለም ተስፋ የማይወድቅም ቃል ኪዳን ያቆምላችሁ ሁላችሁም እንደምቆያችሁ እንደምናላችሁ ቸሩ አምላካችን ክብር ምስጋና ይገባዋል በእውነት ለዘላለም። ዛሬ የልጄን የቤሪያ አሸናፊን የዩቲዩብ ቻናል ያላያችሁት ያልጎበኛችሁት ቤተሰብ ሆናችሁ ሰብስክራይብ አድርጋችሁት በመተሳሰብላችሁንም የልጅነት መልእክቷን እንድትሰሙ እንድትመረቋት እንድታበረታቷት በፍቅር ለምናችኋለሁ። ለሁሉ ለኢትዮጵያ ልጆች ሰላም ይሁን፣ ለኤርትራ ልጆች ሰላም ይሁን፣ በዓለም ዙሪያ ያላችሁ ለሁላችሁም ሰላምና ልማት ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን አሜን። እንግዲህ ጋብቻ በተክሊል መፈጸም እፈልጋለሁ ግን እንዴት ነው የምችለው? አንዳንዶቻችን ደግሞ ድንግልና የፈረሰብን እንዴት ሆነን ነው በቅዱስ ጋብቻ ልንጋባ የምንችለው የሚል ጥያቄ ጠይቃችሁኛል በተለያየ ጊዜ። እንግዲህ ይህንን ነው ዛሬ በዚህ ጉዳይ ነው ዛሬ የምንነጋገረው። እንግዲህ ጋብቻ በባህሪው ቅዱስ ነው። ሰዎች ሁለት ነፍሳቸውን ሁለት ልባቸውን ሁለት አካላቸውን የሚያዋህዱበት የመንፈስ ህብረት ስለሆነ በፍቅር ስለሆነ የሚሰራው የሚገመደው እግዚአብሔር በጋብቻ ደስ ይለዋል። ከፍቺ ይልቅ በመጋባት ይደሰታል። ለዚህ ምን በመጽሐፋችን ፍቺን አብስቼ ጠለዋለሁ ብሎ ጌታ የጻፈ የተናገረልን ከፍቺ ይልቅ አብሮ መኖርን መጋባትን መስማማትን የሚወድ ነው። ምክንያቱም እግዚአብሔር ፍቅር ነው። ስለዚህ ፍቅር ደግሞ ባህሪው በፍቅር መሳብ ስለሆነ ጸረ ጥላቻ ወይም ደግሞ የጥላቻ ተቃራኒ ስለሆነ የፍቅር ባህሪ የእግዚአብሔር ባህሪ ፍቅር ስለሆነ እኛ በፍቅር ስንኖር ስንጣመር ይደሰታል። ስለዚህ በጋብቻ እግዚአብሔር ደስ ይለዋል። በሰርጋችን ዕለት እናት አባት ብቻ ደስ የሚለው ሊመስላችሁ ይችላል። ወይም አገባሻለሁ አገባሃለሁ ብለን ስንወስን ለጋብቻ ስንወስን ደስ የሚለው ፈገግ የሚለው ልጄ ቀን ወጣላት ልጄ ፀሐይ ወጣላት የምትል እናት ብቻ አይደለችም። እግዚአብሔርም ይህን የፍቅር ውሳኔ በመወሰናችን ይደሰታል። ስለዚህ መንገዱን በማከናወን ፈቃዱን በማስተማር ምሮ እንዲደላደልና እንዲታነጽ ይሰራል ያግዛል አምላካችን። እንግዲህ በተለያየ መንገድ የተቀደሱ ትምህርቶችን የምትሰሙት እግዚአብሔር ለእናንተ ስለሚያስብና ሰው ስለሚያዘጋጅላችሁ ነው። ስለዚህ ጋብቻ እግዚአብሔርን ደስ የሚያስኝ የተቀደሰ መንፈሳዊ ዓለም ስለሆነ በጋብቻ ስትጣመሩ ለማግባት ስትነሱ ስትመጡ ደስ ብሎት ነው የሚቀበላችሁ። በቤተ ክርስቲያን የተዘመረ ነው። በሌሊት ለተክሊል ወይም ለቁርባን የሚገቡ ሙሽሮችን የተደራጀችው ቤተ ክርስቲያን በሽብሸባ ነው የምትቀበላቸው። መዘምራኑ ጧፍ ይዘው ደግሞ መርጌቶቹ ማህሌታውያኑ ከበሮና መቋሚያ ይዘው እየዘመሩ ነው የሚያስገቡት። የእግዚአብሔርን ፈገግታ ደስታ ነው የሚያሳየው። በፍቅር በመኖራችን እግዚአብሔር በእኛ እንደሚደሰት ያሳያል። ስለዚህ ፍቅራችን በጋብቻ ውስጥ ተግባራዊ ስለሚሆን ፍቅር ዝም ብሎ ሜዳ ላይ ተግባራዊ የምናደርገው ህይወት ሳይሆን ከሰው ጋር ስንሆን የምናደርገው ነው። ሰውን መሸከም፣ ሰውን መታገስ፣ ሰውን መውደድ፣ ሰውን ማቀፍ፣ ሰውን ማግባት፣ ከሰው ደግሞ ሰውን መፈጠሩ መወለዱ፣ ይህ ሁሉ የፍቅር ውጤትና ፍቅር ፍሬ በእግዚአብሔር ዘንድ ትልቅ ቦታ ነው ያለው። ስለዚህ እግዚአብሔር ቤተሰብን ይጠብቃል፣ ኑሮን ይጠብቃል። ትዳርንም በመጀመሪያ የሰራው መልካም ብሎ የሚጠራው ለዚህ ነው። ሰው ብቻውን ይሆን ዘንድ
መልካም አይደለም በማለት ብቸኝነት መልካም እንዳይደለ ግን ምትረዳ ስታግ ሲያገኝ ምይረዳው ስታገኝ ሁለቱም እርስ በርሳቸው መደጋገፍ የሚችሉበትን ጋብቻ ሲፈጽሙ እግዚአብሔር መልካም ብሎታል። እና መልካም የሆነ ኑሮ ነው። ስለዚህ ጋብቻ በእግዚአብሔር ፊት የተመረቀ በኢየሱስ ክርስቶስ ደም የተቀደሰ ደግሞ እንዲሆን ስንሰራ ቅዱስ ጋብቻ እናደርገዋለን ማለት ነው። ሰዎች በተለያየ መንገድ ጋብቻቸውን ይፈጽማሉ። በመዘጋጃ ቤት፣ በመንግስት ተቋማት፣ በሽማግሌዎች፣ በሰፈር፣ በምናምን ጋብቻ ይፈጽማሉ። ዝም ብሎ በአጋጣሚ እሷ የምታሱ ቤት ገብታ ወይም እሱ ሰው ቤት ገብቶ የሚጋቡ አሉ። ግን በደንብ ቅዱስ የሆነውን ጋብቻ፣ ልዩ የሆነውን ጋብቻ፣ መለኮታዊ ጥበቃ የሚደረግበትና ኃላፊነት የተሸከመ እኔ ለባሌ ኃላፊ ነኝ፣ እኔ ለሚስቴ ኃላፊ ነኝ የሚባባሉበት ጋብቻ ቅዱስ ጋብቻ በጌታችን ደም የተቀደሰው ጋብቻ ነው። እንግዲህ ቅዱስ የሚባልበት አንዱ ምክንያት ቅድም እንዳልኩት ከምኑሮ ዓላማ በተጨማሪ በኢየሱስ ክርስቶስ በሕያው ደሙ ወይም በቁርባኑ ሲታተም ሲቀደስ በሽማግሌዎች በካህናትና በአባቶች ሲመረቅ ነው። ቅዱስ የሚባለው በእግዚአብሔር ፊት የምንገባው ቃል ኪዳን ስለሆነ ነው። ሁለት ወንድና ሴት በመጀመሪያ ወደ ጋብቻ ከመሄዳቸው በፊት የንስሐ አባት ነው የሚኖራቸው። ያለፈውን ሕይወታቸውን ያጠፉትን ጥፋት የሰሩትን ስህተት ይናዘዛሉ ለንስሐ አባታቸው። ንስሐቸውን በደንብ የሚረዳ ድካማቸው ላይ የማይፈርድ አንደርስታንድ የሚያደርጋቸው ይልቁንም በትምህርት የሚደግፋቸው የንስሐ አባት ፈልገው ይይዛሉ። የቤተሰብ ንስሐ አባት ግድ መሆን ላይ ነው ላይሆንበት ይችላል። የቤተሰብ ንስሐ አባት ጥሩ ንስሐ አባት ከሆነ በእሱ መቀጠል፣ ካልሆነም ግን ጥሩ ነው ብላችሁ የምታስቡትን ንስሐ አባት ይዛችሁ ለህይወታችሁ ጥሩ መጋቢ የሆነ የሚሰጥ የሚያካፍል ንስሐ አባት ያስተካክሉና ከዛ በኋላ ኃጢአታቸውን ይናዘዛሉ። በጋራ አይደለም ኑዛዜ የሚደረገው። የግል ኃጢአት በግል ነው የሚናዘዘው። አንዱ አንዱን መስማት ግዴታ አይደለም። ምናልባትም የጋራ ንስሐ አባት ላይኖራችሁ ይችላል። አንዱ ጣሊያን፣ አንዱ አሜሪካ ከሆነ፣ አንዱ ኢትዮጵያ ከሆነ ሁለቱም የራሳችሁ ንስሐ አባት ሊኖራችሁ ትችላላችሁ። ግድ ባልና ሚስቶች አንድ ንስሐ አባት ያስፈልጋችኋል ማለት አይደለም። ንስሐ አባት ምስጢረኛ ስለሆነ የጋራ ነው መሆን ያለበት የሚል ህግ የለም። አንድ አይነት ሰው ቢሆን ሁለቱንም የሚያውቃቸው ቢሆን ይመረጣል። ካልሆነም ግን ባልየውም በራሱ ሚስትየውም በራሷ ወደ ንስሐ አባቶቻቸው ወደ አበ ንስሐዎቻቸው ሄደው ይናዘዛሉ። የትናንትናውን ኃጢአታቸውን ያራግፋሉ። መናገር መናዘዝ ሸክምን ከትከሻ ላይ ማውረድ ነው። የውስጥን መርዝ መጥፋት ማለት ነው። ስንናገረው ስለሚቀለን ተናዘን እንመጣለን። ያኔ ካህኑ ከሰማው የተነሳ እኛን ለመርዳት ንስሐ አባት ልጆቹን ለመርዳት በቂ መልስ ያገኛል። ምንድነው ድካሟ፣ ምንድነው ድካሙ የሚለውን የሚረዳው በኑዛዜው በኩል ነው። ከዛ በኋላ ቀኖና ይባላል። ቅጣት ይሰጣል ካህኑ። ቅጣት የሚሰጠው ኃጢአት ቀላል አለመሆኑ ሰዎች እንዲረዱ ነው። ጾም ጸልይ፣ ይህን ያህል ቀን ስገድ ምናምን የሚሉ የተለያዩ መልክ ያላቸው ቅጣቶችን ወይም ቀኖናዎችን ይሰጣል ማለት ነው የንስሐ አባት። ከዛ ሁለት ሳምንት ይሆናል ወይም አንድ ሳምንት ይሆናል። ብቻ የንስሐ አባት በሚፈቅደው መንገድ ቅጣቱን ይቀበልና የንስሐ ገቢው ተመልሶ ይመጣል። ተመልሶ ሲመጣ እግዚአብሔር ይፍታህ ይለውና ሁለቱን አስቀምጦ የጋብቻ ትምህርት ያስተምራል ማለት ነው። የጋብቻ ትምህርት ሁልጊዜ አስፈላጊ ነገር ነው። ደጋግሜ እንደምናገረው ሐኪሞች ስንሆን ሕክምና ተምረን ነው። መኪና የምንነዳው መንዳት ተምረን ነው። አስመስክረን ነው። የምናስተምረው የማስተማር ተምረን ነው። የምንጋባው ግን ጋብቻን ተምረን አይደለም። ለዚህ ነው ጋብቻ ውስጥ በጣም ምስቅልቅል ነገር የምታዩት። እየፈረሰ እየወደቀ ሰው የሚማርበት ያለ ትምህርት ስለምንገባበት ነው። ስለዚህ የሚጋቡ ሰዎች ስለ ጋብቻ በቂ እውቀት ከካህኑም ሆነ አሁን ይህን ከሚመስሉ የትምህርት ዘዴዎች እየሰማችሁ እውቀቱን በደንብ ማጠንከር ያስፈልጋል። ትምህርት ያስፈልጋል። ጋብቻ ምንድን ነው? ምን እያረኩ ነው ያለሁት? አሁን የምኖረው የጋብቻ ኑሮ እንዴት ነው የሚመራው የሚለውን በደንብ ይመራሉ። ጋብቻቸው ቀን ሲደርስ ያው ወደ ቤተ ክርስቲያን ይመጣሉ ማለት ነው። ወደ ቤተ ክርስቲያን ሲመጡ ሁለት አይነት ሰዎች ሆኖ ይመጣሉ። አሁን አንዳንዶቹ ባለማወቅ ዘመን እንደ ልባቸው ሆነው ሲኖሩ ድንግልናቸውን አፍርሰው የኖሩ በኋላ ንስሐ ገብተው ተጸጽተው የተመለሱ አሉ። ደግሞ በዓለም ትግል ውስጥም ጨክነው ድንግልናቸውን ጠብቀው እሱም ወደ ሴት እሷም ወደ ወንድ ሳይሄዱ ጸንተው የታገሉ የቆሙ ሰዎች ይመጣሉ ማለት ነው። እና አሁን ተክሊል የሚባለውን ጋብቻ የሚፈጽሙት
ድንግልናቸውን ሳያፈርሱ የመጡት ናቸው። ሴቷም ሆነ ወንዱ ወደ ቤተክርስቲያን በዚህ መንገድ ሲመጡ ጸሎተ ተክሊል የሚባል ስነ ስርዓት አለ። እሱ ይደረግላቸዋል። ካባ ይለብሳሉ፣ ቅባ ሜሮን ይቀባሉ፣ አክሊል ወይም ቆብ ይደፋሉ ማለት ነው። ያ ቆቡ በተለይ ቆቡ ቤተክርስቲያን ለድንግልናቸው የሰጠቻቸው ምስጋና ነው። ንጽናታቸው የምትሰጣቸው ምስጋና ነው። የቤተክርስቲያን ምስጋና ነው። እግዚአብሔር ድንግል ያልሆነውንም ድንግል የሆነውንም ይቀበላል። ግን ቤተክርስቲያን ግን ራስን መግዛትን ለማለማመድ ቆብ ደፍታ ለድንግሎቹ የተለየ ክብር ትሰጣለች ማለት ነው። ምናልባት አሁን ከሁለቱ አንዱ ድንግል ላይሆን ይችላል፣ ወይ እሱ ወይ እሷ። እንደዛ ከመጡ ደግሞ ድንግሊቱ ቆብ ስትደፋ ድንግል ያልሆነው ካባውን አድርጎ ይቀርባሉ። ሁለቱ መካከል ያሉ ብቸኛው ልዩነት እሱ ካባ እሷ ቆብ ከካባ ጋር ማድረጓ ነው እንጂ ጋብቻው ቅዱስ መሆኑ አይቀርም። ምክንያቱም ጋብቻውን የሚቀድሰው የጌታ ስጋና ደም ነው። ደሙን ሲቀበሉ ቅዱስ ይሆናሉ ማለት ነው። ቅባ ሜሮኑ የሚቀቡት ያ ቅዱሱ ቅባት ጸሎቱ ያንን ጋብቻ ስለሚቀድሰው ጋብቻው መቀደሱ አይቀርም። ስለዚህ እሷ ድንግል ሆና እሱ ድንግል ባይሆን ወይ እሱ ድንግል ሆኖ እሷ ባትሆን አክሊል አንዳቸው ያልሆኑት አይደፉም፣ የሆኑት ደግሞ ይደፋሉ። ከዛ በኋላ ጋብቻቸውን ይፈጽማሉ ማለት ነው። እንግዲህ ይሄ በጸሎተ ተክሊል ይለያያል። ጸሎተ ማስባን የሚባል ደግሞ ሁለተኛው፣ ሁለቱም በድንግልና ካልሆኑ ወይም አንዱ ብቻ በድንግልና ካልሆነ ለእነሱ የሚደረገው ስነስርዓት ነው። ለድንግል ላልሆነው የንስሐ ጸሎ የንስሐ የማስባን ጸሎት ተደርጎላቸው ከዛ በኋላ ጋብቻውን በዛው በካባው በቅባ ቅዱሱ ይከብራል። ምንድነው ልዩነቱ? ቆብ አይደፉ ቅቡ እንዳይደፉ የሚደረገው ድንግልናቸው አጠገባቸው ስለሌለ ነው። ሽልማት እንግዲህ ለሚሰራ ነው የሚሰጠው። እንደምታውቁት አክሊል የሚሰጠው ወይም ሜዳሊያ የሚሰጠው ለሮጠው ነው፣ ላሸነፈው ነው። በጥንት ዘመን ሜዳሊያ አልነበረም፣ የአበባ አክሊል ነበረ። በግሪክ ማራቶን ይሸለም የነበረው በዛ ምሳሌ ነው አክሊል የሚደረገው። እና ግን ሁለቱም በድንግልና የመጣውም በንስሐ የመጣውም በእግዚአብሔር ፊት ማታም ጠዋትም የመጣ እኩል ዋጋ ስለሚያገኝ ጋብቻቸውን ለመቀደስ አይከለከሉም፣ ቅዱስ ጋብቻ ለማድረግ ማለት ነው። ስለዚህ ሁለቱም ያው በዛ ስርዓት ካባቸውን ለብሰው ድንግሎቹ ቆብ ደፍተው ከዛ ስነ ስርዓቱ ካለቀ በኋላ የጌታን ስጋና ደም ሲቀበሉ ያ ቅዱስ ይሆናል። በዛ ፊት የሚገቡት ፕሮሚስ ወይም ቃል ኪዳን አለ። ሰነፈች፣ ጠቆረች፣ መከረች ብዬ ላልተዋት፣ ሰነፈ፣ ከሰረ፣ ጠቆረ ብዬ ላልተወው ተባብለው በእግዚአብሔር በልዑል እግዚአብሔር ፊትና በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃል ኪዳን ይገባሉ። እጆቻቸው መጽሐፍ ላይ አስቀምጠው ከዛ በኋላ ካህኑ ያን ቃል ኪዳን ይባርካል። የቃል ኪዳን ቀለበት እዛው ጋር ያደርጋሉ። አሁን እኛ ዝም ብለን በተለምዶ ሰፈር ውስጥ ነው ቀለበት የምናደርገው፣ ግን ቀለበቱም እዛ ጋር ነው ከቅባ ቅዱስ ጋር ወደ ጣታቸው የሚገባው። ከዛ በኋላ ካባቸውን ካረጉ በኋላ በቅባ ቅዱስ ትዳራቸው ይባረካል። የጌታን ስጋና ደም ሲቀበሉ በክርስቶስ ጥላ ውስጥ ይሆናሉ ማለት ነው። በልዑል ማደራ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለው የተስፋ ቃል ለእነዚህ ተጋቢዎች ይፈጸምላቸዋል ማለት ነው። በክርስቶስ ጥላ ውስጥ ይገባሉ ማለት ነው። ጋብቻቸው በኢየሱስ ክርስቶስ እጅ ውስጥ ይገባል። ምክንያቱም አምነውት ነው የመጡት። ጋብቻዬን በፊት አስቀምጫለሁ ባርክልኝ ብለው ነው። ምክንያቱም ትልቅ ውቅያኖስ ላይ የምትቀዘፍ ትንሽ ጀልባ ማለት ነው። ጋብቻ በትልቅ የህይወት ዓለም ውስጥ የምንቀስፍበት ትንሽ ጀልባ ነው። ቀዛፊውን ካላስተካከል ነው መሀል ላይ ማዕበል ሊሰብረን ይችላል። ስለዚህ በትንሹ ጀልባ ኢየሱስ ክርስቶስ ሆይ ግባ ብለን እንደማለት ነው። ሄደን ቅዱስ ጋብቻ ምንፈጽመው ጀልባዩን ስግባና ቅዘፈው አንተ እኔ ስጋህል ብላ ለምንጠጣ በዚህ በኩል ቤቴ ግባ፣ እኛ ቤት ግባ፣ እኛ ኑሮ ውስጥ ግባ፣ ቅዘፍ እናሳልፈን ማለት ነው። እና በዚህ መንገድ እንግዲህ ተክሊላችሁን መፈጸም ትችላላችሁ። ተክሊልን በተመለከተ ከሚያውቁ ሰዎች ጋር ብቻ ነው መነጋገር ያለባችሁ። በእርግጥ አሁን ያልኩት ዋናው ትምህርት ነው። ዝም ብሎ በየሰፈሩ የምትሰሟቸው የባልቴቶች ተረቶች አሉ። ሁሉም በመንፈሳዊው በተለይ በእኛ ቤት አላውቅም የሚል የለም። አሮጊቷም አውቃለሁ ባይ ነች፣ ሽማግሌውም አውቃለሁ ባይ ነው፣ ባልቴቷም አውቃለሁ፣ ሁሉም አውቃለሁ ነው የሚሉ። ስለዚህ ብዙ አውቃለን ባዮች ያስገቧቸው እንግዳ ትምህርቶች ሲያወናብዱን የምንኖሩ ለዚህ ነው። ስለዚህ ተክሊልን በተመለከተ ቁርባንን በተመለከተ ምንድን ነው አውቃለሁ ከሚሉ ሰዎች ጋር አይደለም፣ ከባለቤቶቹ ጋር መነጋገር፣ ካህናቱ ጋር
ከመምህራን ጋር መነጋገር ነው የሚያስፈልገው። አሁን አንዳንድ ይሄ ምንድን ነው ባድ ማውዝም ይባላል፣ ይሄ ልክ ያልሆነ የሐሰት ትምህርት የሚያስተምሩ አትቁረቡ፣ የቆረበ ሰው አብሮ አይተኛም፣ አትቁረቡ፣ የቆረበ ሰው ከተፋታ አያገባም የሚል ትምህርት ያስተምራሉ። እና ብዙ ሰዎች መቁረብ ይፈልጋሉ፣ ግን አብሮ ካልተኛ ባልና ሚስት ምን ዋጋ አለው ብለው ይተውታል አለ መቁረቡ። ብዙ ሰዎች መቁረብ ይፈልጋሉ፣ ግን እኔ አሁን ባሌ ካልተስማማኝ ድንገት እንደው ለመፍታት የሚፈቅድ ህግ ኖሮ ወይም ለመፍቃድ ለመፍታት የሚፈቅድ ምርጫ ኖሮ ብፈታውና ባልችል ሌላ መግባት አልችልም ወይ? ስለዚህ ካልቻልኩ ለምን ቁርባን ቆርባለሁ ብለው ሜዳ ላይ የሚጋቡ ሰዎች ይህን ስለሚሰሙ ነው። ባልቴቶቹ በየመንደሩ የሚናገሯቸውን ትምህርቶች ስለሚያዳምጡ ነው። ግን እንደዚህ አይነት ትምህርት የለም። የቆረበ ሰው ስጋ ወደሙ መቀማን ነው። ባልና ሚስቶች አብረው መተኛት ይችላሉ፣ በሩካቤ መተዋወቅ ይችላሉ። ቅድመ ቁርባን 3 ቀን፣ ድህረ ቁርባን ከቁርባን በኋላ 2 ቀን ይከላከሉና አብሮ መሆን ይችላሉ። አብሮ መሆን ምክንያቱም የጋብቻ ሩካቤ የተቀደሰ መሆኑን በዕብራውያን መልእክት ምዕራፍ 13:4 ላይ ባለፈው ተምረናል። እንግዲህ ምንም የሚከለክል የለም ነው። ምናልባት አሁን ባል ቢሞት ወይ ሚስት ብትሞት ወይም ሌላ አመንዝሮ ባህሪው ተቀይሮ ሌላ ዓለም ሆኖ አመንዝሮባት በተደጋጋሚ መመለስ ቢያቀተውና ንስሐ መግባት ባይፈልግ እሷም ይቅርት ልትለው ባትችል ግን ልትፈታው ትችላለች። ሌላ ልታገባም ትችላለች፣ በዛው በቁርባን ማለት ነው። ያው አግብታ የፈታች ሴት ወይም አግብቶ የፈታ ወንድ በተክሊል አያገባም። ተክሊል በድንግልና ላሉ ስለሚሰጥ ግን በንስሐ በቁርባን ሌላ ቅዱስ ሰው መርጣ ማግባት ትችላለች። ስለዚህ ደግሞ የማግባት ምድል አለ ነው። የሚከለክል ትምህርት የለም ማለት ነው። ስለዚህ የእግዚአብሔር ልጆች ወደ ተክሊል ስትመጡ አትፍሩ። የሚያስፈራችሁ በዚህ ሰፈር የምትሰሙትን ትምህርት አትስሙ። አሁን ቤተሰቡም ጭምር በራሱ ተቃዋሚ አንደኛ ተቃዋሚ ተክሊልን ነው። ይቅርብህ ይቅርብሽ፣ እሳት ውስጥ አትግቢ ይላሉ። ከእግዚአብሔር ጋር እንዳለመኖር ከክርስቶስ ርቆ እንደመኖር አይነት እሳት ኑሮ የለም። ሰው ክፉውን ደፍሮ ቅዱሱን ይፈራል። ከእግዚአብሔር ጋር መኖርን ነው የሚፈሩ ሰዎች። እግዚአብሔር እሳት ነው፣ እግዚአብሔር ይበላል ብለው ማሰብ ከአምልኮ ባዕድ የመጣ ልምምድ ነው ይሄ። ከእግዚአብሔር ጋር መኖር ግን ምሕረት ነው፣ ሰላም ነው። እግዚአብሔር ታጋሽ ነው፣ ይቅር ባይ ነው፣ በደልን የማይቆጥር ነው። እንዲህ አይነት አምላክ እንዳለ በደንብ ስላልተረዳን አትቁረብ፣ ይቅርብሽ፣ ህይወትሽ ይበላሻል የሚሉ የእግዚአብሔር ከእሱ ጋር ለመኖር መወሰንን እንደ ትልቅ የውሳኔ ስህተት አድርጎ የሚቆጥሩ ብዙ ቤተሰቦች አሉ። እና ቀደም እንዳልኩት ነው፣ አላውቅም የሚል አይደለም። አብዛኛው የኢትዮጵያ ህዝብ አላውቅም የሚል አይደለም፣ አውቃለሁ ብሎ ነው የሚያሳስተን። እና ሁሉን ነገር እኔ ለፖለቲካውን ተናግሮ ኳሱም ተንትኖ ቤተክርስቲያንን ጉዳይ ተንትኖ በገበያ ጉዳይ ተንትኖ በኢኮኖሚውን ሁሉንም ተንታኝ ነው የኛ ህዝብ። አላውቅም ብሎ ዝም የሚል ለሚያቅሰው መስጠት መተው ያለመድነት። ስለዚህ በዚህ በመንፈሳዊ ህይወታችንም ዙሪያ ጣልቃ የሚገቡብን ቤተሰቦቻችን አናውቅም ብሎ ስለማያስቡ ነው። ስለዚህ የአይምሮ ድንበርን መጠበቅ ያስፈልጋል። ወደዛ ስትሄዱ ከማ ጋር እንደምታወሩ በደንብ መወያየት ነው፣ ከገባው ሰው ጋር። ኢቭን ጓደኛም ቢሆን በማታውቁት ሁኔታ መቀደም አይፈልግም። ሊቆርብ ነው ብትያት አሁን አንድ ጓደኛሽ ይቅርብሽ የምትልሽ ስለምታውቀው ብቻ አይደለም፣ በልጣኛለች ብላን ታስባለች። ሳታውቀው ሳናውቀው እንቀናለን። ይቅርብሽ ስትልሽ አንቺ ሞኛዋ ይቅር ትተዋለች ማለት ነው። እና ከምታወሩ ሰው ጋር በደንብ መምረጥ፣ ሁኔታው ከሚመለከተው የተሻለ ነገር ከሚሰጠን ሰው ጋር መነጋገር ያስፈልጋል። ቆየን። ጥያቄዎች ካሏችሁ ኮሜንት ላይ ያስቀምጡልኝ፣ ያልገባችሁ ነገር ካለ። እንግዲህ ዛሬ የቄስ ትምህርት ነው ያስተማርኳችሁ። ቄስ ማስተማር የሚገባውን ትምህርት ነው። መቁረብ ትችላላችሁ፣ የጌታን ስጋ መቀበል ትችላላችሁ፣ በዚህ ጋር ብቻችሁ መቀደስ ትችላላችሁ። እግዚአብሔር ቸርነት ከእናንተ ጋር ይሁን፣ ምሕረቱ እጅግ ይብዛላችሁ። የጌታችን ጸጋ የእመቤታችን በረከት ይደርባችሁ። ሀሳባችሁን ይፈጽም። ልታገቡ ያሰባችሁትንም እግዚአብሔር ቤታችሁን እልልታ ይሙላላችሁ። ቄስ አሸናፊ ገብረ ማርያም ተባረኩ።